ይህ ዶች ቬለ ነው። ዶች ቬለ ከመሃል አውሮፓ በየለቱ የሚያስተራጨውን ዝግጅት ማሰማት ይጀምራል። ተናስተልን እንደምን አመሻችሁ አድማጮቻችን። የዕለተ ቅዳሜ ስርጭታችን ተጀምሯል። ዶች ቬለ ራዲዮ ጠቅላይ ሚኒስትር አብይ አህመድ በሶማሌ ክልል የተፈጠረው ቀውስ በቁጥጥር ስር መዋሉን በዛሬው ዕለት ተናግረዋል። ጠቅላይ ሚኒስትሩ ከክልሉ መንግስትና ክልሉን ከሚያስተዳድረው ፓርቲ ጋር ውይይት እየተደረገ እንደሆነም ጠቁመዋል። በዛሬው ስርጭታችን በደብዳቤ በዋትስአፕና ሌሎች መንገዶች የደረሱንን የአድማጮቻችንን መልእክቶች የምናስደምጥበት መሰናዶ ይደመጣል። ትኩረት በአፍሪካም ዝግጁ ነው። ስርጭታችን በራዲዮ በሳተላይት እንደዚሁም በፌስቡክ ለጊዜው ፌስቡክ ላይ አልተጀመረም ይደመጣል። በራዲዮ በ17000 180 ኪሎ ሄርዝ 16 ሜትር ባንድና በ15275 ኪሎ ሄርዝ 19 ሜትር ባንድ ላይ ታገኙናላችሁ። በሳተላይትም በበድር 4 በ11996 ሜጋ ሄርዝ DW A2 26 ዲግሪ ኢስት ሆሪዞንታል እንደዚሁም በናይል ሳት 201 በ11976 ሜጋ ሄርዝ DW A2 7 ዲግሪ ዌስት ቨርቲካል ላይ መከታተል ትችላላችሁ። በኢንተርኔት ደግሞ ከድረገጻችን DW አማሪክ በተባለው አፕሊኬሽን በተንቀሳቃሽ ስልክና በታብሌት ይደመጣል። በተጨማሪም ፌስቡክ ላይ የሚደመጥ ይሆናል። ለጊዜው አልተጀመረም የቴክኒክ ችግር ገጥሞናል። ቀዳሚው ግን የዓለም ዜና ነው። ተስፋ ለሙለስ ዋና ዋና ርዕሶቹን አስቀድማለሁ። በድሬዳዋ የጅቡቲ ዜጎች መሞታቸውን ተከትሎ ለህይወታቸው የሰጉ በርካታ ኢትዮጵያውያን ወደ ሀገራቸው እየተመለሱ እንደሆነ የአይንማኞች ለዶይቸ ቬለ ገለጹ። ዛሬ ብቻ በአራት መኪና የተጫኑ ኢትዮጵያውያን ወደ ድንበር ከተማይቱ ደወሌ ተወስደዋል ተብሏል። ኬንያ በሙስና የተጠረጠረቻቸውን ሁለት ከፍተኛ ባለስልጣናት አሰረች። ባለስልጣናቱ የታሰሩት ከመዲናዋ ናይሮቢ እስከ ሞምባሳ ለተዘረጋው የባቡር መስመር የሚሆን የመሬት ክፍፍል ላይ ሙስና ፈጽመዋል በሚል ነው። በባህር ላይ ላሉ ስደተኞች የነፍስ አድን አገልግሎት በመስጠት የምትታወቀው አኳሪየስ የተሰኘችው መርከብ በድጋሜ ስራ መጀመሯን የሚያንቀሳቅሷት ሁለት የፈረንሳይ ቡድኖች አስታወቁ። አኳሪየስ ትላንት ከታደገቻቸው ስደተኞች ውስጥ በአብዛኛው ከኤርትራና ሶማሊያ የመጡ 67 አዳጊዎች ነበሩበት ተብሏል። ዜናው በዝርዝር ነው። በድሬዳዋ የጅቡቲ ዜጎች መሞታቸውን ተከትሎ የበቀል እርምጃ ይወሰድብናል ብለው የሰጉ በርካታ ኢትዮጵያውያን ከጅቡቲ ወደ አገራቸው እየተመለሱ እንደሆነ የአይንማኞች ለዶይቸ ቬለ ገለጹ። በመቶዎች የሚቆጠሩ ስደተኞች ትላንት ወደ ድሬዳዋ ገብተዋል ተብሏል። በኢትዮጵያ በሶማሌ ክልል የተፈጠረውን ሁከት ተከትሎ በድሬዳዋ ባለፈው እሁድ በተቀሰቀሰ ግጭት ነበር የጅቡቲ ዜጎች ህይወታቸውን ያጡት። በዜጎቻችን ላይ ደረሰ ያሉትን ጥቃት ለመበቀል ጅቡታውያን በአገራቸው በሚኖሩ ኢትዮጵያውያን ላይ በወሰዱት እርምጃ ቢያንስ ሁለት ሰዎች መገደላቸውን በዚያ ያሉ ኢትዮጵያውያን ለዶይቸ ቬለ ተናግረዋል። ተመሳሳይ ጥቃት ይወሰድብናል ብለው የሰጉ ኢትዮጵያውያን ዛሬን ጨምሮ ባለፉት ቀናት በጭነት መኪናዎች በብዛት ወደ አገር ቤት እየተጓጓዙ እንደሆነም ገልጸዋል። አንድ የጅቡቲ ኗሪ ዛሬ ብቻ በአራት መኪና የተጫኑ ኢትዮጵያውያን ወደ ድንበር ከተማይቱ ደወሌ መወሰዳቸውን ሰምቻለሁ ብለዋል። በሁለት የፖሊስ መኪናና በሁለት አይሲጂዎች 7 ሰዓት አካባቢ ላይ እንዲወጣ ነው ያገኘሁት ኢንፎርሜሽን ማለት ነው። እና ሰዎቹ አሁን ይወጣል ግን ሰው ማጥ ነው ገና ብዛት አለው ገና የሚጓጓዝ ህዝብ አሁንም እየተበቀ ነው። አሁን ይሄ እንግዲህ አርሂባ የምትባለው አካባቢ ኳስ ሜዳ ላይ ነው ተሰበሰቡት። ሌላኛው የጅቡቲ ከተማ ነዋሪም ይህንኑ ያረጋግጣሉ። በሜዳ ላይ ተሰብስበው ወደ ሀገራቸው ለመግባት እየተጠባበቁ ያሉ ኢትዮጵያውያን በሺዎች የሚቆጠሩ ናቸው ብለዋል። አሁን ህዝቡ ወደ ሀገራችን አስገቡን ተብሎ አሁን ስብሰባ ላይ ነው ያለው። የሆነ ክምችት ኳስ ሜዳ ላይ ተከማቾ ሸራም የለም ምንም የለም ህዝብ ተሰብስቦ ነው ያለው ሀገራችን እንገባለን ብሎ ማለት ነው። ዛሬም አሉ ሰስተናችሁ አሁን ሰው ከወጣ በቁጥር አይዘለቅም ይሄን ያክል ተብሎማ መታወቅ አይችልም። በጣም አፈር ነው አፈር። አካባቢው ከአህሪባ የሚባል ቦታና ሙከረም የሚባል ቦታ መካከል ላይ ኳስ ሜዳ አለ። አህሪባ ኳስ ሜዳ የሚባል ቦታ አለ። እዛ ነው የተሰበሰቡት። እኚሁ ነዋሪ ትላንትና ማታ የተወሰኑ ኢትዮጵያውያን ወደ ደወሌ መወሰዳቸውን ተናግረዋል። ዶይቸ ቬለ ያነጋገራቸው አንድ የድሬዳዋ ከተማ ነዋሪ ከጅቡቲ የተፈናቀሉ በመቶዎች የሚቆጠሩ ኢትዮጵያውያን ትላንት ወደ ከተማይቱ መግባታቸውን ገልጸዋል። ተፈናቃዮቹ አሁን ድሬዳዋ አጠቃላይ ሁለተኛ ደረጃ ትምህርት ቤት ሰፍረው እንደሚገኙም አክለዋል። በጅቡቲ ስላሉ ኢትዮጵያውያን ተጨማሪ መረጃ ለማግኘት በጅቡቲ የኢትዮጵያ አምባሳደር ሻሜቦ ፌታ ሞንቅ ተንቀሳቃሽ ስልክ ላይም ሆነ በኤምባሲው ስልክ በተደጋጋሚ ብንደውልም ምላሽ ማግኘት አልቻልንም። የትግራይ ክልላዊ መንግስት መቀመጫውን በኤርትራ አድርጎ በትጥቅ ትግል ለሚንቀሳቀሰው
የትግራይ ህዝብ ዲሞክራሲያዊ ንቅናቄ ደምህት ወደ ክልሉ ገብቶ እንዲሰራ ጥሪ አቀረበ። ክልሉ በሰላማዊና ህጋዊ መንገድ ከመታገሉ የትግራይ ተወላጆችና የፖለቲካ ድርጅቶች ጋር ተቀራርቦ ለመስራት ዝግጁ መሆኑንም ገልጿል። የክልሉ የኮሙኒኬሽን ጉዳዮች ጽፈት ቤት ባወጣው መግለጫ እንዳስታወቀው በተለያየ የትግል ስልት ተሰማርተው ከሚገኙ የክልሉ ተወላጆችና ድርጅቶች መካከል የተወሰኑቱ የቀረበላቸውን ጥሪ ተቀብለው ወደ ክልሉ መግባታቸውን አስታውሷል። የደምህት አመራሮችና አባላት ግን እስካሁን ድረስ በተለያዩ ምክንያቶች ወደ ክልሉ መግባት አለመቻላቸውን ጠቁሟል። መግለጫው ድርጅቱ ወደ ክልሉ መግባት ያልቻለባቸውን ምክንያቶቹን ከመዘርዘር ቢቆጠብም አመራሮቹና አባላቱ ግን ወደ ትግራይ መጥተው በሰላማዊ ህጋዊና በሚፈልጉት የትግል ስልት መታገል ይችላሉ ብሏል። የክልሉ መንግስትም ይህንን ለማስፈጸም ዝግጁ መሆኑን አክሏል። የትግራይ ህዝብ ዲሞክራሲያዊ ንቅናቄ ደምህት ነፍጥ አንግቦ መንግስትን ለመጣል መንቀሳቀስ ከጀመረ ዘንድሮ 17ኛ ዓመቱን ይዟል። የድርጅቱ ማዕከላዊ ኮሚቴ ባለፈው ወር ካካሄደው ስብሰባ በኋላ ባወጣው መግለጫ በጠቅላይ ሚኒስትር አብይ አህመድ የተጀመረውን የለውጥ እንቅስቃሴ እንደሚደግፍ አስታውቆ ነበር። በጉዳዩ ላይ ከትግራይ ክልል የመንግስት ኮሙኒኬሽን ጉዳዮች ቢሮ መረጃ ለማግኘት ያደረግነው ተደጋጋሚ ጥረት አልተሳካም። ኬንያ በሙስና የተጠረጠረቻቸውን ሁለት ከፍተኛ ባለስልጣናትን አሰረች። ባለስልጣናቱ የታሰሩት ከመዲናዋ ናይሮቢ እስከ ሞምባሳ ለተዘረጋው የባቡር መስመር የሚሆን መሬት ክፍፍል ላይ ሙስና ፈጽመዋል በሚል ነው። የመንግስት ከፍተኛ ኃላፊዎች የሆኑት የብሔራዊ የመሬት ኮሚሽን ሊቀመንበር ሙሐመድ አብዱላ ስዋዙሪና የኬንያ የምድር ባቡር ኮርፖሬሽን ዋና ዳይሬክተር አታናስ ካሪዩኪ ማይና መታሰራቸውን ያስታወቀው የሀገሪቱ አቃቤ ሕግ ጽፈት ቤት ነው። ጽፈት ቤቱ ባወጣው የሙስና ተጠርጣሪዎች ዝርዝር ሌሎች 16 ባለስልጣናት፣ ነጋዴዎችና ኩባንያዎችም ተካተዋል። እስራቱ እንዲፈጸም ትዕዛዝ የሰጡት የህዝብ ዋና አቃቤ ሕግ ኑረዲን ሙሐመድ ሐጂ በባለስልጣናቱ ላይ ክስ እያዘጋጁ መሆኑን ባወጡት መግለጫ አስታውቀዋል። ዋና አቃቤ ሕግ ሐጂ ኬንያን እየናጣት ካለው የሙስና ቅሌት ጀርባ ያሉ ግለሰቦችን ለፍርድ እንዲያቀርቡ በፕሬዝደንት ኡሁሩ ኬንያታ የተሾሙት ባለፈው መጋቢት ወር ነበር። በኬንያ ባለስልጣናት ከመንግስት ተቋማት በሚሊዮን የሚቆጠሩ ዶላሮች ሰርቀዋል በሚል ሲወነጀሉ የቆዩ ሲሆን ሐጂ ወደ ስልጣን ከመጡ ወዲህ በደርዘን በሚቆጠሩት ላይ ክስ መስርተዋል። ባለፈው ዓመት አገልግሎት መስጠት የጀመረው የናይሮቢ ሞምባሳ የባቡር መስመር በቻይና ኩባንያዎች ቢገነባም ከሙስና ክሱ ጋር በተያያዘ አንድም የቻይና ኩባንያ መሆነ ግለሰብ በአቃቤ ሕግ የተጠርጣሪዎች ዝርዝር ውስጥ አልተካተተም። 3 ቢሊዮን ዶላር የፈጀው የዚህ ፕሮጀክት ወጪ የተሸፈነው ከቻይና መንግስት በተገኘ ብድር ነው። ይህ ዶይቸ ቬለ ነው። በምስራቃዊ ኮንጎ ዲሞክራሲያዊ ሪፐብሊክ 4 ተጨማሪ የኢቦላ ታማሚዎች መገኘታቸውን የሀገሪቱ የጤና ጥበቃ ሚኒስቴር አስታወቀ። በሀገሪቱ የተቀሰቀሰውን የኢቦላ ወረርሽኝ ለመግታት የጤና ጥበቃ ኃላፊዎች በሙከራ ላይ ያለ መድኃኒት ለመጠቀም እየተዘጋጁ ነው ተብሏል። በኢቦላ በሽታ መያዛቸው የተረጋገጠው አዲሶቹ ታማሚዎች በሰሜን ኪቩ ግዛት ማንጊና ከተማ አቅራቢያ ነዋሪዎች መሆናቸውን ሚኒስቴሩ ገልጿል። ይህም በኢቦላ ወረርሽኝ የተለከፉ ህመምተኞችን ቁጥር 21 አድርሶታል። በበሽታው በማንጊ ከተማ አቅራቢያና በቤኒ ከተማ 2 ተጨማሪ ሰዎች መሞታቸውን ሚኒስቴር መስሪያ ቤቱ በመግለጫው ጠቁሟል። እስካሁን በኢቦላ 38 ሰዎች መሞታቸው ቢነገርም የአብዛኞቹ ግን በእርግጥም በበሽታው ይሙቱ እንደው አለመረጋገጡን ሮይተርስ አስታውሷል። የሀገሪቱ የጤና ጥበቃ ኃላፊዎች ከበሽተኞች ጋር ንክኪ የነበራቸው የጤና ሰራተኞች በዚህ ሳምንት እንዲከተቡ አድርገዋል። ክትባቱ በምዕራብ ኮንጎ ተቀስቅሶ የነበረውና ባለፈው ወር በቁጥጥር ስር የዋለውን ወረርሽኝ በማከም ውጤታማ ነበር ተብሏል። በአሜሪካ በሙከራ ላይ የኢቦላ መድኃኒትን ለበሽተኞች ለመጀመሪያ ጊዜ ለመስጠት ኃላፊዎቹ በዝግጅት ላይ መሆናቸውን ሮይተርስ ዘግቧል። በባህር ላይ ላሉ ስደተኞች የነፍስ አድን አገልግሎት በመስጠት የምትታወቀው አኳሬስ የተሰኘችው መርከብ በድጋሜ ስራ መጀመሯን የሚያንቀሳቅሷት 2 የፈረንሳይ ቡድኖች አስታወቁ። መርከቧ ከወር በፊት በጫነቻቸው ስደተኞች ምክንያት በሀገራት መካከል የዲፕሎማሲ ውዝግብ ከቀሰቀሰች ወዲህ ትላንት ወደ ባህር ስትመለስ የመጀመሪያዋ ነው። አኳሬስ በትላንቱ የነፍስ አድን ዘመቻዋ 141 ስደተኞችን መታደጓን ድንበር የለሹ የሐኪሞች ቡድንና ኤስኦኤስ ሜዲትራኒያን የተሰኙት ግብረሰናይ ድርጅቶች አስታውቋል። በሁለት ከተከፈለው ዘመቻ በአንደኛው ሕይወታቸው የተረፈው 116 ስደተኞች ከእንጨት በተሠራ ጀልባ ላይ ሆነው በተጨናነቀ ሁኔታ ሲጓዙ እንደነበር የፈረንሳይ ዜና አገልግሎት ዘግቧል። ከስደተኞች ውስጥ 67 ያለቤተሰብ ወይም ጠባቂ ሲጓዙ የነበሩ አዳጊዎች ነበሩበት ብሏል።
አዳጊዎቹ በአብዛኛው ከኤርትራና ሶማሊያ የመጡ መሆናቸውንም ዘገባው አመልክቷል። እንደመጀመሪያው ጀልባ ሁሉ በአነስተኛ የእንጨት ጀልባ ሆነው በሊቢያ ጠረፍ አካባቢ ወደ አውሮፓ ሲጓዙ የነበሩ 25 ስደተኞችም በአኳሪየስ መገኘታቸው ተገልጿል። ባለፈው ሰኔ ወር በአኳሪየስ አማካኝነት ከመስጠም የተረፉ 630 ስደተኞችን ጣሊያንና ማልታ አንቀበልም በማለታቸው የዲፕሎማሲ እሰጣ ገባ ተቀስቅሶ እንደነበር ይታወሳል። ስፔን በስተመጨረሻ ስደተኞቹን ለመቀበል በመስማማቷ ለቀናት በባህር ላይ የቆዩት ስደተኞች ማረፊያ ማግኘታቸው አይዘነጋም። የቱርኩ ፕሬዝዳንት ራቺፕ ጣይብ ኤርዶሃን ከአሜሪካ ሚደርስባቸውን ማስፈራሪያ ለመከላከል ዛቱ። ኤርዶሃን በአሜሪካ ላይ ያላቸውን አቋም ያሳወቁት የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ በቱርክ የብረትና የአልሙኒየም ምርቶች ላይ የተጣለው ተመን በእጥፍ እንዲጨምር ውሳኔ ማሳለፋቸውን ተከትሎ ነው። በበርካታ ጉዳዮች ላይ ልዩነት ባላቸው አሜሪካና ቱርክ መካከል ያለው ውጥረት የተባባሰው ቱርክ አንድ አሜሪካዊ ፓስተርን በሽብር ጠርጥራ ካሰረች በኋላ ነበር። ይህን አስመልክቶ ኤርዶሃን በኡንዮ ከተማ ለተሰበሰቡ ደጋፊዎች ዛሬ ባሰሙት ንግግር በአንድ ፓስተር ምክንያት ቱርክን በማስፈራራት ለማንበርከክ መሞከር ስህተት ነው ብለዋል። በአሜሪካ ላሉት በድጋሜ ጥሪ አቀርባለሁ። አፍረንባችኋል። የኔቶ ስትራቴጂካዊ አጋራችሁን በቄስ ምክንያት ለውጣችኋል ሲሉ ተችተዋል። ኤርዶዋን ፕሬዚደንት ትራምፕ በቱርክ ምርቶች ላይ ያሳለፉትን የተመን ጭማሪ በተመለከተም ምላሽ ሰጥተዋል። የአሜሪካንን ውሳኔ ተከትሎ የቱርክ የመገበያያ ገንዘብ ሊራ የመግዛት አቅሙ በ16 በመቶ ቢያሽቆለቁልም ኤርዶዋን ግን ቱርካውያን በዚህ እንዳይሸበሩ አሳስበዋል። እነርሱ ዶላር ቢኖራቸው እኛ አላሃለን ብለዋል የቱርኩ ፕሬዚደንት። በቱርክ ላይ የተጣለው የተመን ጭማሪ ከመጪው ሰኞ ጀምሮ ተግባራዊ እንደሚሆን ዋይት ሃውስ አስታውቋል። ይህ ዶይቸ ቬለ ነው። ዜናውን ከማብቃታችን በፊት ዋና ዋና ርዕሶቹን በድጋሜ። በድሬዳዋ የጅቡቲ ዜጎች ላይ የጅቡቲ ዜጎች መሞታቸውን ተከትሎ ለህይወታቸው የሰጉ በርካታ ኢትዮጵያውያን ወደ ሀገራቸው እየተመለሱ እንደሆነ የአይን እማኞች ለዶይቸ ቬለ ገለጹ። በመቶዎች የሚቆጠሩ ስደተኞች ትላንት ወደ ድሬዳዋ ገብቷል ተብሏል። የትግራይ ክልላዊ መንግስት መቀመጫውን በኤርትራ አድርጎ በትጥቅ ትግል ለሚንቀሳቀሰው የትግራይ ህዝብ ዲሞክራሲያዊ ንቅናቄ ዴምህት ወደ ክልሉ ገብቶ እንዲሰራ ጥሪ አቀረበ። ኬንያ በሙስና የተጠረጠረቻቸውን ሁለት ከፍተኛ ባለስልጣናትን አሰረች። ዜናው በዚሁ ተጠቃሏል። ሰላም። አድማጮቻችን የምትከታተሉት ከዶይቸ ቬለ የሚተላለፍላችሁን ለተቀዳሚ ስርጭታችን ነው። ለዓለም ዜናው ተስፋ ለሙ ለየስ እናመሰግናለሁ። ፌስቡክ ላይ የሚደመጠው ስርጭታችን ዘግየት ብሎ ጀምሯል። ይቅርታን ጠይቃለን። በዛሬው ዕለት ጠቅላይ ሚኒስትር አብይ አህመድ በሶማሌ ክልል የተፈጠረው አለመረጋጋት በቁጥጥር ስር መዋሉን ተናግረዋል። ጠቅላይ ሚኒስትሩ ባለፉት ቀናት በሶማሌ ክልል በተፈጠረው ቀውስ የሰው ህይወት ከጠፋው በላይ እንደጠፋ፣ በችግር ላይ ያሉ ሰዎች መታገዝ እንዲችሉ አካባቢውን ለማረጋጋት ብዙ ጊዜ ማጥፋታቸውንም ተናግረዋል። ምክክሩ ሰፊ ጊዜ መውሰዱንና አድካሚ እንደነበረ የጠቆሙ ጠቅላይ ሚኒስትሩ ከሶማሌ ክልላዊ መንግስትና ክልሉን ከሚመራው የሶማሌ ህዝብ ዴሞክራሲያዊ ፓርቲ ወይም ሶህዴፓ ጋር ውይይት እየተደረገ መሆኑን ተናግረዋል። ኢትዮጵያ ውስጥ ለጸብ፣ ለግጭት፣ ለመለያየት፣ ለማጥፋት ብዙ ምክንያት አያስፈልግም። በትንሽ ምክንያት ወደ ችግር እንገባለን። ብዙ ሰው ጠይቆ አውቆ ተረርቶ አመዛዝ ነው አይደለም ይወስነው፣ ሲሰማ ይወስናል። ይሄ የኢትዮጵያን ባህል ነው እስክንቀየር ድረስ። በዚህ ምክንያት በዚህ አካባቢ አንዳንድ ችግሮች ገጥመው ነበር። ችግሩ እንዳይስፋፋ፣ አገር ወደማይገባ ቀውስ እንዳያስገባ ሰፊ ምክክር ጊዜ ነበረ። በጣም አድካሚ ጊዜ ነበረው። አሁን መስመር እየያዘ ነው። ከክልሉ መንግስት፣ ክልሉን ከሚመራው ድርጅት ጋር ሰፊ ውይይት እያደረግን ነው። መስመር ይይዛል። ከዚህ ጋር ተያይዞ በርካታ ሰዎች የመገንጠል ጉዳይ ያነሳሉ። ለኢትዮጵያውያን ማረጋገጥ የምፈልገው የኢትዮጵያ አንድ አካል የአንድ ዛፍ አንድ ቅጠል አይደለም። እንደው ዝም ብሎ የሚረግፍ ሀገር አይደለም። እኛ ስለፈለግን የምንጠብቀው ስላልፈለግን የሚፈርስ ሀገር አይደለም። ህዝቡ አንዱ በአንዱ ውስጥ ያለ ማህበራዊ ትስስር ያለው በዋዛ ፈዛዛ የሚበተን ሀገር አድርጎ ማሰብ ስህተት ነው። እንግዲህ ሰሞኑን ፌስቡክን በመሳሰሉ ማህበራዊ ድረገጾች ያልተረጋገጡ እጅግ በርካታ መረጃዎች ሲዘዋወሩ ይታያል። በርካቶች ጠቅላይ ሚኒስትሩ ወዴት ጠፉ፣ ጠቅላይ ሚኒስትር አብይ አህመድ ወዴት አሉ እያሉ ሲጠይቁም ተስተውሏል። ዛሬ
በሰጡት መግለጫ አንዳንድ መረጃ ሲመጣ ጊዜ ወስዶ ማሰላሰል ማሰብ ከየት መጣ ብሎ ማጣራት ያስፈልጋል ሲሉ አሳስበዋል። በነገራችን ላይ ጠቅላይ ሚኒስትሩ ይህን የተናገሩት በቅርቡ ከስደት የተመለሱትን የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አራተኛ ፓትርያርክ አቡነ መርቆሪዮስን በጎበኙበት ወቅት ነው። የቤተክርስቲያኒቱ ፓትርያርክ አቡነ ማቴዎስና የትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል አብረዋቸው ነበሩ። ወደ ሳምንታዊ መሰናዶቻችን እንሻገራለን። ቀዳሚው የካድማጮች ማህደር ነው። መሰናዶውን አዘጋጀው መርጋ ዮናስ ነው። መልካም ቆይታ። የአድማጮች ማህደር ጤና ይስጥልኝ። የተከበራችሁ የአድማጮች ማህደር ዝግጅት ተከታታዮች ዝግጅታችን የምንጀምረው የዶችቪሌ ተከታታዮች በዋትስአፕ ገጻችን ባጋሩን አስተያየት ነው። ሰላምታውን በማቅረብ ጽሑፉን ይላከልን ሲሙን ያልተቀሰ ከደቡብ ወሎ ከወረኢሉ የምከተለውን ብለዋል። ሃይ ዶችዎች በደቡብ ወሎ ዞን በወረኢሉ ከተማ ኃይለኛ ተቃውሞ ተቀስቅሷል። በተቃውሞው አማራሮቹ ተደብድበዋል። ቤታቸው ፈርሷል። የተቃውሞው መንሴ ወረዳው ከወረኢሉ ላይ ተነስተው ለካቤ ይሰጣል በሚል ሲሆን የወረኢሉ ከተማ ሰው የካቤ ተወላጅ የሆኑ አማራሮችን እየደበደቡና ቤታቸውን ያፈረሱ ነው። ማታ ላይ የጀመረው ተቃውሞ እስካሁን የቀጠለ ሲሆን መንገዶች ተዘግተዋል። አሁን እንደሰማሁት ከዞኑ ልዩ ኃይል እየመጣ ነው ተብሏል። ከዛው ዞን ግን ከወረባቦ ከተማ ሌላ ግለሰብ ስሙን ሳይጠቅስ ጽሑፉን ይላከልን እኔ ባለውበት ማለትም በወረባቦ ወረዳ የቀድሞዎቹን የህዋት ባለስልጣናት ወጣቱ ለውጥ እንፈልጋለን አይነከና ዘላለማዊ ሆናችሁ መኖር የለባችሁም በማለት በአንድ ላይ ወጥቶ ከስልጣን አውርዷቸዋል። ያለምንም ግርግር ቢሮቻቸው ታሽገዋል። ከዛው አከባቢ ሳንድርቅ የወሎ ዩኒቨርሲቲ ተማሪ የሆነው ስሙን ያልተቀሰ ግለሰብ የወሎ ዩኒቨርሲቲ የካፌ ሰልፍ ስልችት አለን ለዛውም የሚቀርበው ምግብ ይዘገንናል እባካችሁ አንድ በሉን ብለዋል። የሳውዲ አረቢያ ነዋሪ የሆነ ግን ስሙን ያልተቀሰ ደግሞ ወደ ምዕራብ ኢትዮጵያ ስልክ ለመደወል ኔትወርክ እንዳስቸገረው እንዲስል ገልጿል። መንግስት ነው አሸባሪ ያሉት ዶክተር አቢ ኡነት ስለመሆኑ ይሄው በስልጣን ዘመናቸው ምራቃቸው ሳይደርቅ በተግባር አሳይቶናል። ይህን ያልኩበት ምክንያት በምስራቅ ኢትዮጵያ ኔትወርክ ተዘግቷል። አንድ ሐረሪ የፌስቡክ ወዳጄ አፈንዲ ሱፊያን የሚባል ኦንላይን ሳላየው ይሄው አራተኛ ቀኔ ሐሳብ ይዞኛል። በቅርቡ በቤንሻንጉል ጉሙዝ ክልል በተቀሰቀሰው ብሔር ተኮር ግጭት የብዙ ሰው ህይወት አልፈዋል ቆስለዋል ንብረትም ወድመዋል። ግጭቱን ለመቆጣጠር ወደ ቦታው መከላከያ ሰራዊት ተሰማርቶ ነበር። አሁን ሰራዊቱ መውጣቱን የተቀሰቱት የክልሉ ነዋሪ እንዲስል በዋትስአፕ ያየውን ልኮልናል። በቤንሻንጉል ክልል መከላከያ ሰራዊት ከወጣ ህዝብ አሁንም በስጋት ላይ ነው። ዛሬ መከላከያ ወጣ ሲባል ነበር ብሔረሰቡ በሌላው ብሔር ላይ ያለውን አስተያየት ጥሩ አለመሆኑ እንደዚሁ ይታያል። ዘይነዲን ኢብራሂም በኢትዮጵያ ውስጥ የተደረገ ስላለው ለውጥ በተመለከተ የድምጽ አስተያየት ልኮልናል። የዚህ የጠራፍ ጠራፉም ካልሆነ በስተቀር ማላው የኢትዮጵያ ህዝብ ነጻነት ማግኘቱ በጣም ደስ ብሎና እናንተም ደስ ይበላችሁ። ሁለተኛ ደግሞ ስማችን እየደበቅነው ምናወራው የነበረው ያ አጸያፊ መንግስት እንደዛ አይነት ሰዎች በቦታ በመነሳታቸውና በምትኩ ደግሞ ለአገር ወገን የሚያስበው የአገር ልጅ መተካቱ በጣም ደስ ብሎኛል። ሌላም ሰላምታውን ካቀረበ በኋላ እንዲህ ብለዋል። እንግዲህ በአገራችን እየተከፈተ ያለው ነገር በጣም አሳዛኝ ነው። ለዜጎች ከየቦታው መፈናቀል፣ የብሔር ብሔሮች ግጭት፣ አሁን በተለይ ጠቅላይ ሚኒስትር አብይ አህመድ ከመጡ ጀምሮ የባሰ እየተባባሰ ነው የሄደው። ይሄ ደግሞ የሚሆነው የጠቅላይ ሚኒስትሩን አላማ በተቃራኒ በመቆም እንዳይሳካላቸው የሚጥሩ ሰዎች ይመስለኛል። ይህንንም ህዝቡ በነቂስ የመንግስት ኃላፊዎች ብቻ ሳይሆኑ ህዝቡ በነቂስ በመንቃት ግጭትና ከአንዳንድ ነገሮች መቆጠብ እንዳለባቸው Milzol Mossoni የኢትዮጵያ ሶማሌ ክልል መንግስት ተቃዋሚዎች ሰሞኑን በድሬዳዋ ባካሄዱት የ3 ቀን የጋራ ምክክር 7 ነጥቦች የተካተቱበት የአቋም መግለጫ አውጥተዋል።
በክልሉ የሰባዊ መብት ጥሰት እንዲቆም የክልሉ ልዩ ፖሊስ ይፈጽማል የሚባለውን አፈናና ግድያ ለማስቆም የመከላከያ ሰራዊት ጣልቃ እንዲገባ በክልሉና በኦሮሚያ አዋሳኝ ድንበሮች ላይ ግጭት የሚቀሰቅሱትን ለፍትህ ማቅረብ ለክልሉ ፖለቲካዊ ቀውስ የክልሉ ተጠያቂ ናቸው ያሏቸው ባለስልጣናት በቁጥጥር ስር እንዲውሉ አሁን ስልጣን ላይ ያለው አስተዳደር ስልጣኑን እስከሚለቅና ህዝብ የሚፈልገውን መንግስት እስኪመሰርት ድረስ ለ2011 ዓመተ ምህረት የተመደበው የክልሉ ባጀት እንዳይለቀቅ የተሰኙት ነጥቦች ይገኙበታል። በአቋም መግለጫው ላይ አስተያየታቸውን እንዲያጋሩን ጠይቀን ነበር። ውሳኔውን አብዛኛው አስተያየት ሰጪ በበጎ ተመልክቷል። እሰየው የሚያስብል ነው። ከሶስተኛ ወገን ሳይሆን ከክልሉ ሰዎች እንደዚህ አይነት አቋም መገኘቱ የሚያበረታታ ነው። ለኢትዮጵያ ሰላም መስፈንም ሆነ የተገኘውን የፍትሃዊና የዲሞክራሲያዊ ፖለቲካ ሁኔታን ለማስፋፋት ይበጃል ሲል ስሙን ያልጠቀሰ አስተያየቱን በዋትስአፕ ላይ አስፍሯል። ሌሎች ደግሞ በክልሉ ለተከሰተው ግጭት ህወሓት ተጠያቂ ነው ሲሉ ወንጅለዋል። ተቃዋሚዎቹ የያዙት ውሳኔ ትክክለኛ ውሳኔ ነው ያሉት ሁለት አስተያየት ሰጪዎች ህወሓት እጁን መዘርጋት ካላቆመ ግጭቱ አይቆምም፣ አብዲ መሐመድ ዑመር ለፍርድ መቅረብ አለበት ብለዋል። ዘዘር ባለመልኩ የቀድሞ የኢትዮጵያ ሶማሌ ፕሬዝዳንት የነበሩት በአቶ አብዲ መሐመድ ዑመር ላይ ያላቸውን ትችት እንዲህ አስነብቦናል። የአብዲ መሐመድ ዑመር ያለመከሰስ መብት አንስቶ ከግብረ አበሮቹና ድጋፍ የሰጡት የህወሓት ባለስልጣናቶች ጋር በህግ ጥላ ስር አርጎ ለጠፋው ህይወትና ንብረት ተጠያቂ መደረግ አለባቸው። ባጀቱም ቢሆን ያለአግባብ ጥቅም ላይ እንዳይውልና ለምግባር ብልሹ ባለስልጣናትና አላማ ማሳኪያ እንዳይውል መታገዱ ትክክለኛ ውሳኔ ነው ይላሉ። በዚህ ጉዳይ ላይ የድምጽ አስተያየት በዋትስአፕ ላይ ከላኩልን ውስጥ አጠር አጠር ያለውን ደግሞ እናሰማችሁ። አሎ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዶች በለሽ ሰላም ናችሁ? አው የክልሉ አቋም መግለጫ ይቀርባል። ይሄ ብቻ አይደለም፣ በትክክል የሚፈወዝህን ወንጀል ለዚህ ድርጊት ህብረተሰቡን ለችግር የሚጋብዙትን አካል ለይቶ እርምጃ መውሰድ ይጠበቅበታልና እንዲሁም ደግሞ ለዚህ ነገር እጃቸው አለ የሚባል የመንግስት አካልም ሆነ ግለሰቦች እርምጃ ሊወሰድባቸው ይገባል በአፋጣኝ። ይህ ካልሆነ ግን ችግሩ እየተባባሰ ወደ ከፍተኛ ቀውስና የሰው ህይወት መጥፋትና ንብረት መውደም ስለሚያስከትል አሁንም ገና ስራት ይጠበቅበታል። ያው ባጀቱ አለመለቀቁ አንድ ነገር ሆኖ ግን በዚህ ብቻ የሚበቃ አይደለም፣ መረው ሊሰሩ ይገባል አሁንም። ስለዚህ እዛ ጅጅግ አካባቢ ላይ የሚፈጸመው ዘግናኝ ድርጊት ቤተክርስቲያን ማቃጠል፣ እንደዚሁም የተለያዩ ነገሮች ህዝብ የሚጠቀምባቸውን ነገር ማውደም ጥሩ አይደለም። እነዚህን ሰዎች በአስቸኳይ ተከታትሎ ለፍርድ ማቅረብ አለበት እና ለዚህ ደግሞ መንስኤ ሆነው ድርጊቱ እንዲፈጸም ያደረጉ አካሎችን ለይቶ የማያዳግም እርምጃ መውሰድ አለበት ብዬ አስባለሁ እንደኔ ግምገማው። ስለዚህ ገና መስራት ይጠበቅባቸዋል። ይህ ብቻ በቂ አይደለም ብዬ አምናለሁኝ። ቬሎች እንደምን ከርማችኋል? ደህና ናችሁ ወይ? ሰላም ናችሁ ወይ? በእውነቱ ይሄን መሰለ ውሳኔ ካስተላለፉ በጣም ደስ ይላል። ይሄ ማዕከላዊ መንግስት ጉዳይ ስለሆነ ማዕከላዊ መንግስት ይሄንን በአስቸኳይ እርምጃ መውሰድና የህዝብን ጥያቄ መልስ መስጠት አስፈላጊ ስለሆነ ማዕከላዊና የፌደራል መንግስት ጉዳዩን ጣልቃ ገብቶ ለማስተካከል ጊዜ መስጠት እንደሌለበት ነው የምናሳስበው። ሳብስጡበት በተባለው በዚህ የሶማሊያን ክልል አስመልክቶ በወጣው የሰባት አቋም መግለጫ ላይ እንግዲህ እኔ ራሴን ሐሳብ ለመስጠት በዋናነት እንደውም ዘግይቷል። ይህ ክልል በጣም ስርዓት አልበኝነት የነገሰበት፣ ሰዎች እንደፈለገ የሚገደሉበት፣ የህዝባዊ ወያኔ ሀርነት ትግራይ ታላቅ አከርካሪ ነው ተብሎ የሚቆጠር እንደፈለገ አድርግ ሲሉት የሚያደርግ እንደነ አብዲሌ የመሳሰሉ ሰዎችን ህገወጥ ልዩ ኃይል በማስታጠቅ በዛ መሰረት እንግዲህ ወደ 1 ሚሊዮን የሚጠጉ የኦሮሞ ወገኖቻችን እንዲያፈናቅሉ ከፍተኛ መሳሪያ ከባድ መሳሪያ የታገዘ ወረራም ዘረፋም ሲፈጽሙ ከበስተጀርባቸው ህወሓቶች እንደነበሩ ይታወቅ። አብድሌ የእነሱን ጉዳይ ለመፈጸም በታቀደውና በታሰበው ሰዓት የፈለገውን ነገር እነሱ የፈለጉትን ነገር እንዲያደርግ ተልኮ ነው ሲፈጽም የነበር። አሁን ግን ህዝቡ መጠየቁ ኢትዮጵያም እንደ ኢትዮጵያ እንግዲህ እነ ዶክተር አብይ ሀሳብም ህዝብ ከህዝብ የማስተዋወቅ የማገናኘት የማስተባበር የማሳመን ስራ ነው ሲሰርቁ ይሄ ተሰራ፣ ይሄንን ሰውዬ እንዲያዝ አለም አቀፉ ማህበረሰብ በዛ ላይ ትኩረት እንዲሰጥ ሲነገር የነበረ ጉዳይ ነው። ስለዚህ አሁን ማንም ደጋፊ የለው ከልዩ ኃይሉ ጋር ለምችግሩ። ልዩ ኃይሉ ግን ህግና ህግን ተከትሎ ከህግ በላይ ለሆነ ነገር እንዳይንቀሳቀስ የማድረግ ስራ ነው። ስለዚህ የሆነ ያለው ነገር መልካም ነገር ነው፣ የሚጠበቅም ነው። በዶይቼ ቬለ የፌስቡክ ገጽ ላይ አስተያየታቸውን ካጋሩን ውስጥም ዮሴፍ ዘውዴ ወትሮ አንዱ ነው።
የተቃዋሚዎቹን ውሳኔ በተመለከተ ግዜ ሳይሰጡ ይህን ውሳኔ ተግባራዊ ማድረግ ይገባል። ለዚህም ደግሞ የፌደራል መንግስቱ ጣልቃ መግባት ተገቢና አስፈላጊም ነው። ይህ ከመገባው በላይ የታጠቀ የሶማሌ ልዩ ኃይል ትጥቁን ሊፈታ ይገባል። የትኛውም ክልል ልዩ ኃይል ከመከላከያ ሰራዊትና ከፌደራል ፖሊስ የበለጠ ስልጣንና ትጥቅ ሊኖረው አይገባም ብለዋል። ራይት ካይናን የሚል የፌ